ዜናችን ቀጥሏል አሁን ደግሞ ከውጭ ወደ አገኘናቸው መረጃዎች እናልፋለን በቅድሚያም አህጉራዊ መረጃ ነው በኬንያ የ2017 ፕሬዝዳንታዊ ምርጫ ታሪክ የሰሩት የሀገሪቱ ከፍተኛ ፍርድ ቤት የበላይ ዳኛ ዴቪድ ማራጋ በ69 አመታቸው ጡረታ ወጡ ኬንያ በፈረንጆቹ አቆጣጠር ነሐሴ 8 2017 ባካሄደችው ፕሬዝዳንታዊ ምርጫ የሆኑ የኬንያ ፕሬዝዳንት ኡሁሩ ኬንያታ በድምጽ ብልጫ አሸናፊ መሆናቸው ይፋ ቢደረግም ተፎካካሪያቸው የነበሩት ራይላ ኦዲንጋ የምርጫውን ውጤት አልቀበልም ሲል ክሳቸውን ይዘው ወደ ሀገሪቱ ፍርድ ቤት ያቀናሉ የሀገሪቱ ፍርድ ቤት የበላይ ዳኛ የነበሩት ዴቪድ ማራጋ የተቃዋሚ ፓርቲውን ክስ ተቀብለው ከሌሎች 3 የሥራ ባልደረቦቻቸው ጋር በመሆን የተካሄደው ምርጫ ተሰርዞ በድጋሚ እንዲካሄድ ፊት መሪ ሆነው ትዕዛዝም አስተላልፉ ከንዶር በኋላ በድጋሚ የተካሄደው ምርጫ ኡሁሩ ኬንያታ ብልጫ ድምጽ በማግኘት አሸናፊ መሆናቸውም አልቀረም ሆኖም ፍርድ ቤት ነጻና ገለልተኛ መሆኑን በማረጋገጣቸው ህዝቡ በፍትህ ተቋም ላይ የነበረው እምነት እንዲታደስ በማድረጋቸው በጅጉም ተወድሷል እኚህ ሰው በወቅቱ ያስተላለፉት ውሳኔም በአፍሪካ ያልተለመደና በስኬት የተጠናቀቀ በመሆኑ ታሪካዊና ጀብደኛ ዳኛም አሰኝቷቸዋል ከናይሮቢ ዩኒቨርሲቲ በህግ የተመረቁት ዴቪድ ማራጋ ያለፉት 25 ዓመታት በዳኝነት አገልግለዋል ዛሬ ጡረታ መውጣታቸውን ይፋ የተደረገ ሲሆን በሳቸው ቦታ የሚተካው ሰው በመጪው ጥር 10 2021 ይሾማልም ተብሏል ዘገባውን ያገኘነው ከቢቢሲ እና ከናይሮቢ ኒውስ ነው